ትንቢተ ኤርምያስ ምዕራፍ 13 ቁጥር 23 በውኑ ኢትዮጵያዊ መልኩን ወይስ ነብር ዝንጉርጉርነቱን ይለውጥ ዘንድ ይችላልን? ተዋህዶን አትንቋት። ኢትዮጵያዊ መልኩን የእምነት ቀለሙን ከርስቱ ካገሩ አይለቅም ተብሎ ተጽፎ ነበር። ድምቀቱ የነብሩ ጀግንነቱ በስቶ ፍንክቻል ብሎ ቢታጠብ ዝንጉሩ የነብር ቀለሙ አለቅም አለና ዝንጉርጉር ከለሩ እና አስለቅቅበት እያሉ ጠላቶች ብዙ ተማከሩ። ሐሳብ የገባቸው እንዲህ የወረሩ ከቶ ምን ለማምጣት የነብር ዥንጉርጉር መቼ ደበዘዘ መቼ ለቀቀበት? ወይ ጊዜ ማባከን አረ መተራመስ አወይ ስራ መፍታት። ቀድሞውንስ ነብር ያው ነብር ነው እንጂ ቢሆንማ ሞቶ ከበድን ሬሳው ቆዳውን ገፈው ስጋው ተበልቶ በተጣለ ነበር አጥንቱ ተግጦ ከስጋው ተራቁቶ ቆሻሻ አድርገው በገፉት ነበር እንደሞት ተገፍቶ። ግና ወደ ተቀደሰው ማን አስጠጋቸውና ኢትዮጵያዊ ስምኝ ማን ነው የደፈረሽ ዳግም እንደገና? ለምናቸው ይሆን አንቺን ከመጽሐፍ ለማውጣት የፋቁሽ? ኢትዮጵያን በሱዳን እያቀያየሩ ስምሽን ያራቁሽ? አረ ለምናቸው ምን ለማምጣት ይሆን የተሳለቁብሽ? አዎ የዋሁ ህዝብሽን ለመፈወስና ለማስተማር ብለሽ በመንፈስ የሚቻል በስጋ አይቻል ብለሽ አስተምረሽ አፋቸውን ከፍተው ስለ ክብርሽ ብዛት ሊሰድቡሽ ሊተቹሽ የቅዱሱን ሥራ ለርኩስ በመስጠት የተገላቢጦሽ አመሰቃቀሉት ያንቺን ልዕልና ወስደው አስጨነቁሽ። አይዞሽ እናቴ ሆይ ምንም አትሆኝም እውነታውን ይዘሽ። የአሕዛብ ሥራ የከንቱ ከንቱ ነው የማይረባዝና ኢትዮጵያዬ ታገሽ የተጣደፉብሽ ለውድቀት ነውና ከፊትሽ በምሮጥ ለሚያደናቅፍሽ ለምኝ ልቦና ስምሽን ያከበረው ቅዱስ ያደረገው አምላክሽ ነውና። ስለዚህም አማኝነሽና ከጥንቱ አንስቶ ከሕገ ልቦና አልመለስ ካሉሽ ለአምላክሽ ነግረሽው ራስሽን አድኚ ጽኚ በምስጋና። ገዳይ ቢዘገይም ሟቹ ተንቀጭሮ ሊጠፋ ነውና ዳዊት ይዘምረው እርኩሱን ያባረው በቅዱስ በገና። የተዋህዶ ሥራ የጥምቀት ልጅነት ከኢትዮጵያዊነት የመጣ ቢመጣ ምንም ቢለዋወጥ የማይፋቅባት ልጅነትስ ቢሉ የጥምቀት ልጅነት ያውም የስላሴ መድኃኒት የሆነኝ የተፈወስኩበት ለስጋም ለነፍሴ የአንገቴ ማተብ የልቤ ብርሃን ለክብሬ ሞገሴ። ቅዳሴ ስሰማ ነፍሴን ሳስደስታት በሰማይ ውዳሴ የገነት መግቢያዬ መታወቂያ አርማ የማዕረግ ልብሴ አካሌ ሕይወቴ ቀኝ አዝማች ልዑሌ የጥበብ መንፈሴ በማሸነፊያዬ ከቶም ባንቺ አላፍርም በንጹሐ ቅርሴ። ንጉሶቿንና ሕዝቦቿንም ጭምር ከቅዱሱ ቤቷ ነቢይ ያደረገች ያስተማረችቱ የግዕዛዊቷ ተዋህዶ እንቁ ታንጸባርቃለች ደምቃ በታቦቷ። ንጽሕት ንጽሕት እምነት የሀገሬ ፀሐይ የዓለም ብርሃን የጌታ ነጸብራቅ ድንግል ስጦታዬ ልዩ መሆንሽን ሰምተን ስላመንን ጸበሉን ጻድቁን ይኸው ተቀበልን። ድንቅ ምስጢራዊ ነቀዝ የማይበላው የማይረግብ እምነት ቅዱሳን ጻድቃኖች በስውር በገሃድ ሞልተው የተረፏት የእነሱ ቃል ኪዳን ከክፉ አደጋ ሁሌ እንዲጠብቃት ኧረ ብዙ ናቸው ኢትዮጵያን አስበው የተማጸኑላት። እንደ ንብ ማር ሰተሽ እንደ ንብ ተናድፈሽ ያቆየሽልንን የልቤን ማዕተብ የሰላም እመቤት ተዋህዶ እምነቴን በመስቀል ስር ሆኜ ለዘላለም ብዬ የተረከብኩሽን ክፉሽን አልስማው ክፉሽን አልየው ብዬ የተማጸንኩኝ ከተዋህዶ ጸጋ ከአምላክ የማዕድ ብርቅ ባመነታ ይብላኝለት ለውቀቴ ቅንጣት ለማይሞላው ለዛ ለክርታታ ወየውልኝ ለእኔ ማተቤን ስበጥስ ወየው የዛለታ ኮብልዬ ጠፍቼ ተዋህዶን አጥቁሬ የከዳሁኝ ለታ ምን ተሽሎኝ ይሆን ወንድሜ ወገኔ አዳሜ ባስብ ባመነታ
ከርባት አስሬ ውስጤ ባዶ ሆኖ ሐሳቤ ተምታታ። ወገኔ ዘመዴ የለቀቀ መስሎት እምነቱ ከሀገሩ ፍጹም የተፋቀ፣ ምን ይሻላል ብሎ በውከት በረብሻ ሕዝብሽ ተጨነቀ። የሚጠጣው አጥቶ ጽድቁና እምነቱ ከልቡ አንደበት ፍጹም ደራረቀ። የሚበላው አጥቶ ስምሽ እንዲሳደብ አሁን አላቀቀ። መሰልጠኑ መስሎት ልቡን ልቅ እስኪል በጥልቀት ያወቀ፣ በጥበብ በእውቀት መንኮራኩር ዘግሮ ከሁሉ በላቀ። ባይገባው ነው እንጂ ተዋህዶ ሲሳደብ መሞቱን ባወቀ፣ እናቱን ሲሳደብ ጡቷንም ሲያደማው ከፈጣሪ ራቀ። ኤዲያ የትኛው ተነግሮ የትኛው ያልቅና የዚህ ዘመንኛ። ሰለሞን ይመስክር የጥንቱ አዋቂ ጠቢብ ጥበበኛ፣ የቀድሞ ቀዳሚ ቀዳማዊ ልጁ የተሰጠለኛ። ይመስክር ይናገር ምኒልክ የሳባው ቀዳማዊ ዳኛ፣ የጥንት ጠቢባዊ ያከበራት ሀገር በልና ተናገር። ለዛሬው ከሃዲ ገባውም አልገባውም ምስጢሩን አበክር። ሕዝብህ እኮ የለም ከቤትህ ርቋል ጥሏል ማዕተቡን፣ መሰልጠኑ መስሎት ይኸው ዛሬ ስማው የሚናገረውን። በቲቪ በመስኮት ስልጣኔ አይቶ የባህር የማዶን፣ ለሆዱ ሻተና የብብቱን ጥሎ ተዋህዶ እናቱን። ስጋውን ቢርበው የሚበላው አጥቶ ቢያጣ መኖሪያው፣ አለና አረፈው ለኢትዮጵያ ውድቀት ተዋህዶ ትሁን። ለወቱ ስብሐት ለወቱ ስብሐት። አምላኬ ጌታዬ እባክህ ታገሳት፣ ኢትዮጵያ ርስቴን እባክህ ታረቃት። ሀገሬን ምድሬን በቁጣ በትርህ ቶሎ አትቅሰፋት። አንተም አንቺም ንቁ የአምላክን ማደሪያ ታቦትን በመስደብ፣ ጠላትህ ሲቋምጥ ሲዳዳው እያየ እውቀትን አትገድም። እንቁ ተዋህዶ የብርሃን እናት ነች፣ እንቁ ነች ብርሃን ተናግረህ መስክራት የሀገሬን እርግብ። እርግብ ተዋህዶ የየዋሆች ርስት የሰላም እናት ነች፣ በንጹሕ ልቦና ቢያደምጧት ቢሰሟት ፍጹም የማትሰለች። ከሁሉ የላቀች የዓለም መድኃኒት ተዋህዶ ብቻ ነች። አንተ ሐዋርያ ቅዱስ ፊልጶስ ሆይ በልስት ስማልኝ፣ የኢትዮጵያን ልጅነት ዛሬም ስበክና ቶሎ መስክርልኝ። የሥላሴ ልጆች ሆነን የታደልነው ድሮ ነው በልልኝ። የወንጌል ቀደምቱ የሀገሬ ግርማ አንተ ጃንደረባው፣ ሳትጠመቅ በፊት የያዝከው መጽሐፍ ያ የምታነበው ስለምን ያወራል? ትንቢተ ኢሳያስ ስለማን ተረከው? ተረስተናልና የሐዲሱን ጥላ ዛሬም ተናገረው። ጃንደረባው ስማኝ ከልብህ አድምጠኝ እስቲ ልጠይቅህ። ከባድ ባለሥልጣን ሆነ ስትሠራ በኢትዮጵያ ምድር፣ ለአምልኮ ገስግሰ የኦሪትን ስግደት በልብህ በማኖር ይሁንልኝ ብለህ ወንጌልን ተቀበልክ ምንም ሳትቸገር። ስለ አዲስ ኪዳኑ ስለዚህ እውነታ በልስቲ ተናገር፣ ኦሪቱን ከወንጌል ብሉይን ከአዲስ ከልቦና መስክር። ዛሬ ዛሬ ደግሞ ተጠራጣሪውን ሕዝብህን ተመልከት፣ የሥጋና ነፍሱ ወንበሩ ቢጫንቀው የተቀመጠበት። በእውቀት የላቀ በልብሱ ቅያሬ መሰልጠኑ መስሎት፣ የተዋህዶን ጥምቀት መንቦጫረቅ ብቻ አሉና አረፉት። ምን እናውራ ብለው የሥላሴን ክብር ተዋህዶን ዘለፏት። አቤት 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 ለወቱ ስብሐት። ኧረ መላ ፍጠር ሕዝቤ፣ ተሰቀና አለቀን ወገን ተዋህዶ። እዩት ታሪካችን ተንጋዶ ተንጋዶ ፈራርሶ ተንዶ፣ በጭንቀት ተጠቦ ውስጡን አሰርቆ በመንፈስ ተሰዶ። ሰለጠንኳልና ማስተዋል አቃተው በውስጡ ተክዶ። አይሰማ የለ ጆሮ አይቀላውጠው ጉድ ፈላ ዘንድሮ። ለአሕዛቦቹ የተነገረው የትንቢቱን አንቀጽ በእኛ መጣ ዞሮ። ሚሉት ቢጠፋቸው የኢትዮጵያ እምነት የተዋህዶ ትምህርት፣ የድሮ ገበሬ ተምሮ ተምሮ ፈለሰፈው አሉት። ለወቱ ስብሐት። ይሄ ሁሉ ሐሰት ይሄ ሁሉ ክደት ከቶ ምን ለማምጣት? እናንተዬ ይምሃረና ይሳለና እንበለው እንጂ ሰብሰብ ብለው እንጂ ሌላማ ምን ጠቅሞ የትኛው ሊበጅ? በጠገበ ምላስ እንዲህ ሲዘባረቅ በተዋህዶ ላይ አይተን እንዳላየን ፊታችን አዙረን ቁጭ ብለን ከምንቆይ፣ ለምን አንማር በዛች በጎደለች ባለችን እውቀት ላይ? ይሰጠናል እኮ ጸጋውን ከሰማይ ጸጋ በጸጋ ላይ። ኢትዮጵያ ጻዳ የመድመቅሽ ትርጉም ማማርሽ በማን ነው? የስምሽ የክብርሽ የተሰጠሽ ጸጋ ውበትሽ የቱ ነው? ያንን የመሰለ ውበትሽን ትተሽ መጥፋትሽ ለምን ነው? የብርሃን ካባ እንካ ሲሉት ገፍቶ ሰው ክፉ ሰው ከንቱ፣ የጠፋውን ትቶ ያልጠፋ ሲፈልግ እንዲሁ መልፋቱ፣ ስለ ገንዘብ ብሎ በደሉ ኃጢአቱ ከመጠን መግባቱ።
እንዲህ ከተዋጠን መሰልጠን ማለትስ ምን ማለት ይሆን አንተዬ? በዘመን አመጣሽ ግራ በመጋባት ሳስብ ለብቻዬ የጥንት ወረቀት ማንነትን ወቅ አለኝ ብራናዬ። ዘመንኛዎቹ የሰለጠኑት የባህር የማዶ በስልጣኔያቸው እዚህ የደረሱት የማንን ምን አይተው ነው? መጻፊያው ወረቀት ነጭ ሆኖ ሳይመጣ የዛሬ የእንጨቱ በሳይንስ በማሽን በደብተር መልክ ሆኖ ሳይሰራለቱ የፍየሏን ቆዳ ፍቃ ፍቃ ሰርታ ያለዘበችቱ ቀድማ ያዘጋጀች አሜሪካን ትሆን ወይስ ጣሊያኒቱ? ቀለምን በጥብጣ ሀግዕዝ ሁካብ ያስተማረችቱ የተዋህዶ ሀገር ኢትዮጵያ የሌለች የቀደመችቱ ሀበሻ ብትለው ቀሚሱ ጥለቱ የመስቀል ምልክት በቀናት ቀመር ውስጥ ወራቱን ብትቆጥረው ድንቅ ኢትዮጵያዊነት እንግዳ ተቀባይ ተብላ በክብር የኖረች በስርዓት የትኛው ነው ታዲያ የአባቶች ስለት የኢትዮጵያ ውድቀት? የትኛው ነው ታዲያ የደጓ እመቤት የተዋህዶ ጥፋት? ሀገርህ የጥንቷ የዳቦ ቅርጫቷ መባሏን ገብቶሃል? አሕዛብ ሳይገቡ ኢትዮጵያን ሳያውቁ እምነቷን አውቀሃል? በላ እንተዋወቅ፣ ብራናውን ግለጥ ተከትቦልሃል። አንድምታው ትርጓሚው ድርሳኑ ገድላቱ ተቀምጦልሃል። ሜዳውም ፈረሱም ለግልቢያ ምቹ ነው በፊትህ ይታያል። ከመካድህ በፊት ሕይወት እንደሆንህ አንብበኝ ይልሃል። ለነፍስህ እውነታ የትኛውን መረጥክ? የወዲት ጉሊቷ ወይስ መሰሪዋን የጥቅማ ጥቅሟን ፖርቹጋላዊቷ? ተደባልቀው ገብተው በሰልባጁ ክምር በስንዴ በእርዳታ የእነሱን ወቅታዊ የጥልቁን ሉሲፈር የእነሱን ኢየሱስ በእጃችሁ እንካችሁ ተቀበሉን አሉ የእኛን ለመደምሰስ። ወይ ፍንክች ህዝብዬ እንዳትነቃነቅ እንዳትለዋወስ፣ የእነሱ ኢየሱስ የዘመን ፋሽን ነው ሐሳዊ ይባላል። ያንን ያዝኩ ስትል በዚህኛው የሚግል ተቀምጦልሃል። ታዲያ በዚህ ጊዜ በእነሱ ሴራ ላይ እንደው በዛ መሃል ያንተ ፍዘት ደግሞ በዛ ላይ ሲደመር እንዴት ያበሳጫል። ዛሬማ በእብደት ከበረከት ወጥተው ለይቶላቸዋል። ታዲያ በዚህ መሃል አንተኛ ወገኔ እንዴት ይመስልሃል? ንጽሕትን ለማጥፋት መረበሻቸውን ለምን አትነቀም? የእነሱ ክርስቶስ የውሸት ጌታ ነው፣ ፍጹም አያድንም። ጌታ አምላክ እንጂ እነሱ እንደሚሉት አያማልደንም። ተጽፎ በዓይንህ እያየኸው ለምን አታነብም? አባታዊ ምክር ልጃዊ ስርዓት ነበርና እምነትህ፣ እምነትህን ባየህ ሲሉ አባቶችህ ኩራ በሃይማኖትህ። እባክህ እባክህ ቦታውን የማይለቅ ነውና ጠንካራ ጥምቀት መሰረትህ በቅዱሳን ምልጃ በድንግል ቃል ኪዳን ተሰራልኝ ቤቱ። አምላክ ቸር ነውና አጽንቶ ታገሰን በአምላክነቱ። ብዙ ምስጢር አለ የሚነገርላት በከለር ባይነቱ። በቅዱሳን ምልጃ በድንግል ቃል ኪዳን ተሰራልኝ ቤቱ። በተዋህዶ እምነቴ የኢየሱስ ክብር ካልተሰበከማ መለኮት ከስጋ መዋሃዱን አምና ካልነገረችማ ሰማዕታት የሆኑት አልቅሰው ያቆዩት ቅዱሳን የሉማ። ተዋህዶ መባሏ እንዴት እንደሆነ ከልብ ካልተሰማ መካዱ አይደንቅም ጥበብ ሳይጎነጭ እንዲያ እንደተጠማ። እስቲ ስማኝ ቅድሚያ ከተደማመጥን አቋምን ልንገር። መንገድ ላይ ስትሰብከኝ በቆሻሻ እጅህ መጽሐፉን ጨብጠህ ላብህ ባረጠበው በመዳፍህ ይዘህ እንዳሻህ ገላልጠህ ትክክለኛውን ቃሉን አትዘባርቀው እንዳንተ አጣምህ ሲሆን ሲሆንማ ስለ ቃሉ ክብር በንጹሕ ጨርቅ ይዘህ በትንሹ ታምነህ ከዛም እጆችህን አዘጋጀው ታጥበህ ወይም አያያዙን ጠይቀህ ተረዳ ከጥንቷ እናትህ የአትሮንስ ባለቤት ኢትዮጵያ ካያሃት ያኔ ትማራለህ። ዝም ብሎ አይደለም እዚህ የደረሰው የበፊቱ እምነትህ። አንተኛው ሕዝቤ ግን በእምነትህ ኩራ፣ እጅግ ደስ ይበልህ። በጠራችህ ጊዜ ያኔ ስታከብራት በሕይወት ትኖራለህ። ስለ ቤቴ ቅንዓት እንደምንድን ሆኖ እዚህ ተደረሰ? የዛሬ ሰው ፈጥኖ የጠቀማት መስሎ ሚጥሚጣ ቀመሰ። በትራክተር እርሻ ሆ ብሎ ተነስቶ ብዙ ሰው አረሰ። የዘመኑ ወጣት ለሀገሬ ብሎ ጉልበቱ ፈሰሰ። ግና ደግሞ ታዲያ ከልኩ ያለፈ ታዲያ ከዚህ ወዲያ ወዴት ተደረሰ? የከተማው ድምቀት ብልጭልጩ ሁሉ መልካም ነው ውበቱ።
ለጊዜያዊ ውበት እንደ እንቁ ብርሃን በርቶ መታየቱ እንደ ዲማስ አይን ውስጤን ይማርካል በደማቅነቱ። ግና ታዲያ ምን ነው በወንጌል መስመር በሕግ በስርዓቱ ወንድም ከወንድሙ እህት ከእህቷ ቀረ መስማማቱ ፍቅር ቀዘቀዘ የዓለም ፍጻሜ ደረሰ ወራቱ የምንለይበት የፍርድ ቀኑ ቃል በዳግም ምጽአቱ ለሁሉም ቀረበ አፍንጫው ሰል ባለው በዕለተ ሞቱ በካህኑ ዜማ በሕዝቡ ተሰጦ በቅዳሴው መሃል ትላንትናም ዛሬም እስከ ወዲያኛውም አምላክ ይናገረ በአንድም በሌላም ጌታ በጥበቡ መንገድ ተናገረ የሰው ልጅ ግን ጠፋ ከመሮጡ ላይቆም ኃጢአትን ጨመረ ሀገሬ ብርሃኗ ምድረ ከነአኗ ብርሃንሽን እዩ ሕይወትሽን እያት ጉልላቷ ደምቆ በዛ በተራራው ከሁሉ ያላቋት እንዲህ ያከብሯት አባቶችሽ ናቸው ክብር ለሚገባው ማዕረጉን ሰተሽ እንደዚህ አክብሪው ያንን ልዕልና ለእኛ አሳለፉት ተረከቡን ልጆች ተቀበሉን ብለው ታበጽደዊሃ ስለተባለላት እጃቸውን ሰጥተው ወደ ላይ ዘርግተው ለምነው ተማጽነው አልቀሰው አንብተው ከግብፅ ከእስራኤል ከዓለሙ ሁሉ ወደ እኛ ተሰደው በርስታችን ደግሞ ተክለ ሃይማኖትን ቅዱሱን አፍርተው በመንፈስ ቅዱስም በእውነት ተራምደው በምግባር አጽንተው ተዋደዱ አሉን በሚታየው ምግባር እነሱ ተዋደዱ። ኢትዮጵያ ሆይ ብለው ስላለቀሱና ስለጸለዩልሽ በስደት ጎዳና ከእምነት ክህደት እባክሽ ተመለሽ የሰማዕታቱ አጥንታቸው ይውጋሽ እባክሽ ተፈወሽ ስለ ታሪክ ሁሉ የተጻፈውና የተነገረልሽ ንብረትሽ ሲወድም ትንሽ ተብሰልሰይ የኔነት ይሰማሽ ያጎረሰችሽን ፍቅሯንም እያሰብሽ እስቲ ይቆርቁርሽ ያስተማርችሽን የመገበችሽን ተዋህዶን ውደጂ ወደ ባዕድ አገር ወደሚራገጡት ታያት ስደጂ በተዋህዶነትሽ ጥሪት ሀብት ስላለሽ ለአምላክሽ ስገጂ በጭፈራ ቤቶች በኃጢአት ሰንሰለት ዙሪያችን ተከባ ልባችን ውስጣችን በነውር ትዕቢት ተክባ በዚህ ምግባራችን ሆነን ተገኝተናል ጭራሽ የማንረባ መዝገብ ይበቃናል ወደ ቀደመች ወደ ቤት እንግባ አይሞቀን አይመች ክብራችን ተንዶ ነፍሳችን ተርባ የቤትህን ኑሮ ከሰማዩ በታች ዓለምን ተመልከት ለማስተዋል ብለህ እያንዳንዱ ነገር ሁሉን ካሰብክበት አዲስ ነገር የታል ለመኖር ለመክረም የተጨነቅክበት ወደ ጓዳህ ግባ ማጀትህን እየው ውስጥህን ተመልከት ለእንጀራ ብለህ እንቁ ሃይማኖትን የተጣላህበት ምን አዲስ አለና ዘላለም አይኖር ለየትኛው ሕይወት እምነትሽን ጥለሽ አክም ትፈርሽበት በረከሰ አንደበት ዛሬስ ምን ተገኘ ታለ ለውጡ የሰለጠንሽበት ከሰው ልጅ እርምጃ ስልጣኔ ማለት እንደተረዳሁት የኢትዮጵያን ደብዛ የእምነቷን ኃይል ማንነቷን ማጥፋት እንደዚህ ነው በቃ አንብበህ መርምረህ ዛሬ የደረስክበት በቃ ይህ ብቻ ነው ለውስጥህ ማንነት ላስተዋየው ልብህ የተገለጠለት ለነገሩ አዎ ከሚታየው እውነት ከሚሰማው ውሸት ሌላ ምን ታየና ከሰማይ ወታች ከምድር ከመሬት ቅርሶችን መስረቁ ንብረትን መዝረፉ ከሆነ መልካሙ ለአገሬ ማብጀት አፈር ለሚበላው ለጊዜያዊ ኑሮ ለገንዘብ ለድሎት ጸጋ ስጦታዬን የራሴን በራሴ ሰርቄ ለማጥፋት ሰርቀ ሀምጣላለኝ በሸቀጥ ችርቻሮ ይኸው አስረከብኩት ሃይማኖት ለሌለው ለባዕድ አምላኪ ይኸው አስረከብኩት በነጻ ፈቃዱ ማንነቱን አውቆ ምኞቱን ሰንጎ የሰው መፈጠሩ ሁሉን መስራት ችሎ እንዲሆን ተደርጎ በጥበብ ነውና አዋቂ መባሉ ለመልካም ለበጎ በእስር እንዳለ አልነበረምና ከመረብ ይወጣ ስልጣኔ በስቶ ቋንቋ ተደባልቆ ታሪክህ ገረጣ ሰውነት ደልቦ ቅርጽ ተስተካክሎ ካላማ አለለማ ምግብ ተመጥኖ ከፊትህ ካልታየ አልሰለጠንክማ አጌጣለሁ ብለሽ ተመልጠሻልና አንቺም አንተም ስማ በድንግል መሬት ላይ እየተሸከረከርክ ከተቸገርክማ ታዲያ ምን ይምጣልህ የአምላክህን ቃል ልቦና ካልሰማ ሃይማኖት ከጓዳ እንደ ልብ እንደ ገፍ የተፈለሰፈው የኢየሱስ አማኝ ለመሆን መሰለህ ገንዘብ የሚጎርፈው ሃይማኖት በሸቀጥ በገንዘብ ችርቻሮ እንዲህ የረከሰው በሰው ላይ ያለው ዛር
በሚያመጣው ኃጢአት ትንቢቱ ስላለው በፍጻሜው ጊዜ በሐሳዊ ሴራ ይሆናል ያለው ነው። ዘመንኛዎቹ የሰለጠኑቱ የባህር የማዶ የነጮቹ ቢዝነስ በምን ይመስልሃል በዓለም የታወቀው? እዚህ የደረሱት የማንን ምን አይተው ነው ጥያቄው? የማንነትህን መስታወትን አንሳ፣ ታሪክህን ያው ያኔ ታያታለህ። በወንጌል መስኮት ውስጥ ልዩ ንግርት አለው። ወደ አምላክህ ጮኸ፣ እውነት ተናገረው ቶሎ ለሚሰማው። ጌታዬ አምላኬ፣ ሳስብ ስተክሰው መከራዬ በዝቶ ኃጢአቴን አቁሜ መቼ ተመልሼ መቼ ልቤ ሞልቶ እንዴት ልስተካከል እርቃኔን ቀርቼ ገላዬ ተራቅቶ ትብታቤ ይዞኛል እግሬን ጠላልፎኛል ጎትቶ ጎትቶ። ታዲያ የትኛው ነው እምነቱን በምግባር ጠንቅቆ አዋቂ በጾምና ጸሎት በተመስጦ ሕይወት ራሱን ጠባቂ? አንድ ሰውስ እንኳ በፈረሰው በኩል የሚታደግ ነቂ? ታዲያ የትኛው ነው በወንጌሉ ጸንቶ ራሱን አዋቂ? እንደ ወሬ በዛ በዝሙት ሥራ ላይ ነገር አለቅላቂ። ይልቅ አይሻልም ታሪክን ተምረህ የእምነት ስንቅ ሰናቂ? የፍርዳችን ሰዓት መጨረሻው ዘመን መድረሱን እናስብ። ለራሳችን ብለን ለነፍሳችን መዳን ፍቅርን እናንግብ። ችግራችን በዝቶ እጅግ ብንጎሰቆለ ቢጠማን ብንራብ ድንገት ላገኝ ነው ላልተመረምረው ደርሰናል እንስገብግብ። ገንዘብ አላፊ ነው ዓለምና መላው ከሰላም አይበልጥ። ብንፈልገውም በሚዛን ቢቀመጥ ፍቅርን አያክልም። እረፍትን ፈልገን አልጋም ብንገዛ በገንዘብ ሀብታችን የጌታ ስጦታ እንቅልፍ ግን የለም ጠፍቷል ሰላማችን። ምክንያቱም ወገኔ አምላክን ካልያዝን የጭንቀት ልጆች ነን። ኪኒን መድኃኒቱን በብዙ ሀብታችን ሸምተን ሸምተን ግን ደግሞ ከቁጣው ከህሊና ቁስል መች የተሸሸግን? በመድኃኒት ኃይል ከእውነተኛ ፍርዱ አንድም ቀን አልዳን። ምክንያቱም ህሊና ትንሹ እግዚአብሔር ነው የማይዋሽልን። ገንዘብ ልብስን ገዛ እርቃን መሸፈኛ ለገላችን ካባ ነፍሳችን ግን ጠፋች በኃጢአት ተራቁታ ሲኦል ልትገባ። በሀብታችን ክምር ጨፍረን ቦርቀን ብዙ ብንደሰት ለመበልጸግ ብለን በዳበሳ ቅዠት የትም ብንቃትት ስጋችን ይከዳል የከንቱ ከንቱ ነው አይድንም ከመሞት። የዝሙቱ ደስታ ለጊዜው ነው እኮ የማንቆይበት። የሚበልጥብንን እንደማገናዘብ ለምንድንበት ተበላሽተን ታየን በነፍሳችን ከስተን በፍጹም ከንቱነት። ስለዚህ ምን ይሻል የትኛው ይበጃል ለዚች ለነፍሳችን? በላውን አድምጠኝ ይልሃል ማህሪው የሚያዛልቅህን። የምትፈልገውም በፍጹም መጸጸት በውስጥን ባለምን ስለ አምሮት ካወራህ ብዙ ነገር አለ የስጋናት ለምን። ለሌላው ለቀሪው ለሚያሰኝህ ደግሞ ትንሽ ከታገስከው እንዴት እንደሚሆን አምላክህ ፈጣሪ እሱ ነው የሚያውቀው። ስዕለ ማርያም ስር በትህትና ወርደህ ጉልበትህን ጣለው። በቸገረህ ጊዜ ወዴት እንድትሄድ ምርጫህን ወቀው። ለሁሉም ጅማሬ ለራስህ ፍጻሜ ውበት የሚሰጠው ሌላ ማንም የለም። ፈጥኖ የሚደርሰው ጠባቂህ ብቻ ነው። የሥጋ ፍትወት ድንገት ያለ ቦታው ደርሶ ቢያቃጥልህ ሃይማኖት ከምግባር እምነትን በፍቅር ከያዝከው አጣምረህ ግን ደግሞ በአንጻሩ ጸሎትና ትጋት መድኃኒት ካልሆነ ታዲያ ለምን ብለህ እንደ ሃይማኖተኛ ፈጣሪህን ጠራ? ይህን ተመልክ
በለስለመነመ መኸሩ ደረሰ የሰውም ዘመኑ ሄዳ ገሰገሰ ሁልጊዜ ይሰማል ቃለ ዮሐንስ ዓለሙን ለማዳን ሥጋ በመለበስ ምሳሌ ደረሰ አምላከ ምሕረት ለባና ፍሬ የሚለይበት ገለባ መድቃል ፈጥኖ ወደ እሳት ገለባ መድቃል ፈጥኖ ወደ እሳት ፍሬው ግን ይገባል ከቅዱሳን ቤት ፍሬው ግን ይገባል ከቅዱሳን ቤት ለአብርሃም በእሳት የሰጠኸውን ዛሬም ለሕዝቦች ስልጣን ሕይወትን ዛሬም ለሕዝቦች ስልጣን ሕይወትን መጣጠር ከንቱ ነው ሁልጊዜ ለስጋ ጾምን ካላወቅን አትገኝ ጸጋ ጾምን ካላወቅን ዓለም ጾን ያገኝ መንፈስ ቅዱስን ጸጋ ብሎ ጠራ አንድ ሰዎች የኦሪት ቃል ዘሎ መንገድ ካዘዘም ባጊዜ ደረሰን አንዱ ሳንስራ ባጊዜ ደረሰን አንዱ ሳንስራ ባጊዜ ደረሰ ሳስብ ሌላ ሌላ እጅግ ያታልላል የዚህ ዓለም ተድላ ጥቂት ላይ ሰነበት ላይ ቆይ ለሆነ ጥቂት